እባካችሁ ወገኖቼ፣ ዘመዶቼ አምትበሉት አምትጠጡት እንድታካፍሉ ቁም ያለው እናንተ ይቺን የምታዋትን ህጻን ሁለት ወላሊቷ የማይሰራ ሁሉ እባካችሁ አትርፉልኝ፣ ተራዱኝ። እናንተ ፊት ቁም ያለው ዘመዶቼ፣ ወገኖች፣ እባካችሁ ወገኖች፣ አባቴ እንዳላችሁ ከፍተኛ ህመም ላይ ስላለሁኝ እኔም ነገድኔ ሌሎች ሰዎችን መርዳት እፈልጋለሁኝ። እባካችሁ እርዱኝ። እናም ከፈጣሪ በታች እናንተ ወገኖቻችን ናችሁ ያላችሁን። ስለዚህ እባካችሁን በምትችሉት ነገር በሙሉ እንድትረዱን እንፈልጋለን። እርግጠኛ ነኝ ደግሞ ታግዙናላችሁ። እባካችሁ የዚችን የህፃን ብላቴና ህይወት እንመልስላት፣ ደስታዋን ሳቋን እንመልስላት ላለው